Ditolacciu. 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 ማርያምን ምንግራቹ እዚህ ቦታ ላይ ስቆም ሁልጊዜም የሆነ ኩራት ይስማኛል። እኔ ነፍስ ሳውቅ ቅዱስ አባቴ እዚህ ጋ ነው ራሴን ያገኘሁት። ቤቴ ከዚህ በላይ ነው የምታውቁታ ቃላችሁ። በህይወቴ ሙሉ ብዙ ነገራችን እኔም ቤተሰቦቼም ብዙ ጓደኞቼም አብሮ አደጎቼም የተሰራ ነው። ምካሃ ደናግል ማርያም ወጣቶች መንፈሳዊ ማህበር ነውና በዚህ ስለኖራችሁ እስካሁን ድረስም ስላላችሁ እግዚአብሔርን ልታመሰግኑ ይገባል። እግዚአብሔርካችሁን እግዚአብሔርን አንድ ጊዜ አመስግኑ። ስለ ግሸን ማርያም ገና ህፃን ሆነን ነበር ምንሰማው። ተለያየን የሚባል ወንዝ ነበር። የዛን ጊዜ እንደሁን እንትን አልተሰራም። ድልድይ መሻገር አልተሰራም። ምካሃ ደናግል ማርያም ወጣቶች መንፈሳዊ ማህበር የነበሩ እህቴ ታላቄ እናቴ ታገኘ አማኑኤል አይንዬ አዳሙ ረጋሳ ምንሊክ አስፋው ሰለሞን ብቻ ምን ልበላችሁ ያልጠራዋቸው በሙሉ ሁልጊዜም መስከረም 27 ይሁን ከ24 እስከ 27 ከግሸን መልስ እንደገና እንደ አዲስ ሲሳሉና ቃልን እንደ አዲስ ማለት ነው። ሄደው ድካማቸው የመንገዱ ድካም በእግር የሚከደውን ድካም ረስተው እንደገና ለሚቀጥለው አመት ገንዘብ እንዴት እንደሚቆጥቡ እንዴት ማንን ይዘው እንደሚሄዱ ምን እንደሚያደርጉ እቅድ ሲያወጡን ሰማ ነበርና በጣም እንገረም ነበር። ይሄንን ወንድሜ ዳንኤል ሸቱ ካለ ግዛቸው አይማ አለማየው ካሉ ነደረጀ ካሉ ይጋሩኛል። በተለይ ደግሞ ማረሳው ወንድሙ ባሪያው የሚባል ወንድም አለን አባታችን። ሁልጊዜም ልክ 24 ከመጡ በኋላ 24 ወይ 27 እቁብ እንደገና እንትን ይጀምራል። ተቀማጭ ይጀምራል። ተቀማጭ ጀምሮ በአመቱ መጨረሻ ነው ሁልጊዜም አውጥቶ የሚሄደውና ግሸን ማርያም እንደገና ላለው ለድሳቱ እዚሁ ቤት እዚሁ መካሃ እኔ ልብስ ወደ ኖርችበት ቦታ ስለመጣ በጣም ደስ ብሎኛል። እግዚአብሔር ፍጻሜውን ያሳምር። መብራህን ለራሷ ታቃለች። እንኳን ለቤቱ አይደለም የኔን የቆሻሻውን ህይወት እንኳን እንደገና ሰርታልኛለች። እና ማድረግ ያለብኝን ነገር በሙሉ አደርጋለሁ በሙሉ አደርጋለሁኝ የምታዘዘውን ነገር በሙሉ። ምናልባትም ጥቂት ደግሞ መብራህን ራሷ ንብረት ሰጣኛለች። ይሄን ግሸን ማርያም ለማሰራት የሚያስፈልግ ከሆነ ኮሚቴ የሚጠይቀኝ ከሆነ በየትኛውም ጊዜ ለመስጠት ዝግጁ ነኝ። እግዚአብሔር ይስክራክብልኝ። እኔም በመቅደሱ ልጽና ይላል 18 አመት ሙሉ ቤተ መቅደስ ማገልገሉ 18 አመት ሙሉ ቤተ መቅደስ ማገልገሉ ጎብጠሽ ከሰውነት ተራውተሽ ሳትከፊ በመጎጠሽ ሳትኮፊ ጸጋ ብለሽ በተመሰገነ ተቀበልሽ። አንሽን ከሰው ላይ ተነቅሎ ጌታን አይቶ ጌታን ብሎ እሱ መጥቶ ሊጎበኝሽ በቃሽ ብሎ እስኪመረሽ ቤተ መቅደሱ ተገኘሽ። የመንፈስሽን ጥንካሬ የእምነትሽን ፍካሬ እስኪርጂን በጥሞና እኔም በመቅደሱ ልጽና ይላል። ሁላችንም በመቅደሱ ያጽናን። የመብርሃን ፍቅሯን ጣዕሟን ሁልጊዜ እኔ ለእናንተ መመስከር ስለሚከብደኝ ነው። ሁላችንም ማርያም ማርያም ስለምንል ምንም ድካም ነው የሚሆንብኝ። ግን አሁንም በቃ ግድ የላችሁ ደስ ባላችሁ ጊዜ ስሟን ጥሩ በከፋችሁ ጊዜ ስሟን ጥሩ። በምንም ጊዜ እሷ ከእናንተ ጋር ከኛ ጋር ከሀገራችን ጋር ትሁን። ፍጻሜውን የሁሉም ነገር ታሳምርልን። አመሰግናለሁ።